የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ጻርቃን ከዚህ በመቀጠል እጅግ የምንወዳቸው አባታችን ሊቀ ሕሩያን ሰርጽ አበበ በክብር ጋብዛለሁ። አባቴ እመኒ ሀየውነ ለእግዚአብሔር ናሃዩ ወእመኒ ሞትነ ለእግዚአብሔር ንመውት። እመኒ ሀየውነ ወእመኒ ሞትነ ለእግዚአብሔር ንይነ። የተከበሩ አባታችን መልአከ ምሕረት ዮሐንስ ወልደ ነጎድጓድ የዚህ ታላቅ ደብር አስተዳዳሪና የመንጋው እረኛ ሊቃውንተ ቤተ ክርስቲያን መምህራነ ወንጌል እንዲሁም ከሩቅም ከቅርብም ለበዓሉ እግዚአብሔር በቸርነቱና በምሕረቱ ያሰባሰባችሁ በእግዚአብሔር ስም እንደምን አደራችሁ? እመኒ ናሃዩ እመኒ ሀየውነ ለእግዚአብሔር ናሃዩ። ብንኖር ለእግዚአብሔር እንኖራለን። ወእመኒ ሞትነ ለእግዚአብሔር ንመውት። ብንሞትም ለእግዚአብሔር እንሞታለን። እመኒ ናሃዩ ወእመኒ ንመውት ለእግዚአብሔር ኩልነ። ብንሞትም ብንኖርም ለእግዚአብሔር ነን። ክብርና ምስጋና ለሱ ይሁን። ሁላችንም በማስተዋል እንደምናውቀው ዛሬ የታላቁን ኢትዮጵያዊ ጻድቅ የአባታችንን የአቡነ ሀብተ ማርያምን ዓመታዊ የእረፍት በዓላቸውን እናከብራለን። የቅዱሳን ሞታቸው ሕይወታቸው ስለሆነ፣ ሞታቸው ክብራቸው ስለሆነ የእነዚህን ቅዱሳን በዓል ቤተ ክርስቲያን ስታከብር በቀቢጸ ተስፋ ከሞ በሞት እንደተለዩ አሕዛብ እያለቀስን ተስፋ እየቆረጥን ደረት እየደቃን እያነባን ፊት እየነጭን አይደለም። በዝማሬና በልዕልታ ምን ስለሆነ የጻድቃን ሞታቸው ሕይወታቸው ስለሆነ ክብርና ምስጋና ለሱ ይሁንና። ለዚህ ነው ሐዋርያው ብንሞትም ለእግዚአብሔር ወይም በእግዚአብሔር ነው፣ ብንኖርም ለእግዚአብሔር ነው ወይም በእግዚአብሔር ነው። በቅዱሳን ዘንድ መሞትም መኖርም ለማን ነው? ለእግዚአብሔር ነው። በመኖራቸው ሞት አለ፣ በሞታቸው ሕይወት አለ። በቅዱሳን ዘንድ እየኖሩ ይሞታሉ፣ እየሞቱ ደግሞ ሕያዋን ይሆናሉ።
በዚህ ነው ከዓለም ጠባይ ቅዱሳን በሕይወታቸው የሚለዩበት። እነሱ ለራሳቸው ኑረው ለራሳቸው የሞቱ አይደሉም። ሰው ሁሉ ግን ለራሱ ኑሮ ለራሱ ይሞታል። ቅዱሳን ግን በዚህ ምድር ላይ እንደ ሻማ እየቀለጡ ዘወትር አብዝተው እየተራቡ ዘወትር አብዝተው እየተጠሙ ዘወትር አብዝተው እየጸለዩ ዘወትር አብዝተው እየሰገዱ ዘወትር በአምላካቸው ፊት ሁሉ መከራንና ፈተናን ታግሰው ሲኖሩ ለራሳቸው አልኖሩም። ከጌታቸው ጫንቃ ላይ የተረከቡትና የተከበሉት አርዑተ መስቀሉ እሱ ደግሞ ሞት ስለሆነ እሱ ደግሞ ግርፋት ስለሆነ እሱ ደግሞ ፈተና ስለሆነ እሱ ደግሞ መራም መጠማት ስለሆነ ያንን ነገር መስቀሉን የተሸከሙ ቅዱሳን እየኖሩ ይሞታሉ፣ እየሞቱ ደግሞ ይኖራሉ። ሐዋርያው ቅዱስ ጳውሎስ ብዙዎቹ እኛን እንደማንጠቅም ቆጠሩን ይላል፣ ግን ብዙዎቹን ጠቅመናል ይላል። እንደ ምስኪኖች ቆጠሩን፣ ብዙዎቹን ግን ኃያላን አድርገናል ይላል። ምንም እንደሌላቸው ምስኪን ድሃ ቆጥረውናል፣ ብዙዎቹን ግን ባለጸጎች አድርገናል። እኛን እንደ ደዌ እንዳደረበት በሽተኛ ቆጠሩን፣ ብዙዎቹን ግን ፈውሰናል ይላል ቅዱስ ጳውሎስ። ስለዚህ ቅዱሳን የሚኖሩት ለራሳቸው አይደለም ማለት ነው። ጻድቁ አባታችን አቡነ ሀብተ ማርያም ሁላችሁም እንደምታውቁት መቼም ኢትዮጵያ አንዱ የታደለችበት ነገር የቅዱሳን ሀገር ስለሆነች ነው። እንደ ሰዶምና እንደ ገሞራ ከኃጢአታችን የተነሳ ነደን እንዳናልቅ እንኳን በማን ጸሎት እንጠበቃለን? በቅዱሳኑ ጸሎት እንጠበቃለን። የእግዚአብሔር ደግሞ ቁጣ በትዕግስት እንዲመለስ እዚህ የቆምንባትን ምድር በመዓቱ እንዳያጠፋት እግዚአብሔር የቅዱሳኑ ጸሎትና ምልጃችን ሀገር ይጠብቃል። ብዙ ሀገሮች በአንድ ቀን ሌሊት ፈርሰው ያደሩ ሀገሮች አሉ። ይችን ቅድስት ሀገር ግን ብዙዎቹ አሟረቱባት። እሷን ለማጥፋት እኛንም ለመበታተን የሞት ልጆች ለማድረግ እንቅልፍ አጥተው ሰሩ። እቺ ሀገር ግን የማን ሀገር ስለሆነች? የእግዚአብሔር ሀገር ስለሆነች በእግዚአብሔር ከተማ ውስጥ በእግዚአብሔር ሀገር ውስጥ በእግዚአብሔር መዲና ውስጥ ማን አለ? ቅዱሳን አሉ። ክብርና ምስጋና ለባለቤቱ ይሁን። ለዚህ ነው ኢትዮጵያ የብዙ ቅዱሳን ሀገር ናት። ሀገሪቶሙ ለቅዱሳን ነን። የብዙዎቹ ቅዱሳን ሌት ተቀን ለስጋ የማይሰሩ በመንፈስ የሚጸኑ የሚበረቱ፣ ሀብትና ንብረት ሹመት ትዳር ፈልገው እንደኛ ያልወጡ፣ ሁሉን ነገር ጥለው ባዶ እጃቸውን የወጡ፣ ዓለም ለነሱ የማትገባቸው እነሱም ለዓለም የማይገቧት። ቅዱስ ጳውሎስ ምን አለ? ዓለም በእኔ ዘንድ የሞተች ናት አለ፣ እኔም በዓለም ዘንድ የሞትኩ ነኝ አለ። ለአንዴና ለመጨረሻ ጊዜ ዓለምና እኔ አብረን ላንኖር ተለያይተናል። ምን ቲበቆ ለሰብ ለእመ ኩሉ ዓለም ረባ ወንጌል። ሰው ዓለሙን ሁሉ ቢነዳ፣ ወገኖች እስቲ አስተውሉ። መቼስ እንቅልፍ ያጣንበት ነገር የምድሩ ነው። የሚያሳስበን እንቅልፍ የነሳን የሚያስጨንቀን ብዙ ነገር አለ፣ ተሰፍሮ ተቆጥሮ የማያልቅ። አንድ ቀን ጎደሏችን ሞልቶ ላያውቅ፣ እኛ ግን እንቅልፍ የምናጣበት የጎደለን ብዙ ነገር አለ። ነገር ግን ዓለሙ ሁሉ የእኛ ቢሆንስ? የእኛ ቢሆንስ? ሰው ምን ያህል ዕድሜ ኑሮ እንደሚሞት ሁላችንም አይተን እናውቃለን። ገና ከሕፃንነት ዕድሜ ጀምሮ እስከ መጨረሻው የዕድሜ ጣራ ድረስ ያሉ ሰዎች መቼ እንደሚጠሩ እኛ ሳንሆን ማን ያውቃል? እግዚአብሔር ያውቃል። ለዚችው ከሁሉ ላጠረችው ለማትጠቅመው፣ ያውም በመባዘን በመቃተት እንቅልፍ መማጠት በስቃይ ለምንኖርባት ዓለም እኛ እንዲሁ ስንቃተት እንኖራለን። ቅዱሳን ግን ከሞቀ ቤት ነው የሚወጡት። ዓለም ለእኛ የማይገባ ነው። ለአንዴና ለመጨረሻ በዓይናችን ላናየው በህሊናችን ላናስበው ወደ እሱም ዙረን ለአንተኛ ብለው ቅዱሳን ወጥተው ይመንናሉ ማለት ነው። አባታችን አቡነ ሀብተ ማርያም እግዚአብሔርን ከሚያመልኩ በጾምና በጸሎት ተወስነው በቅዱስ ቁርባን ተወስነው ከሚኖሩ ቅዱሳን ነው የተወለዱት። የእነዚህ ታላላቅ ሰዎች ልጆች ይሄ ጻድቅ ደግሞ በእነዚህ ቤተሰብ የተወለዱ ጻድቅ እንዲሁ ማንም ሰው በምድር ላይ የሚኖረውን ኑሮ መኖር ይቻል ነበረ። ግን ከቤት ወጥተው የእሳቸው ቋሚ ተግባር የነበረው መጾም መጸለይ ነበረ። የቅዱሳን ጸሎታቸው
ጾማቸው እንዲሁ ረፍት የለለው ጊዜ የማይወስነው በየሰዓቱ በየጊዜ ሁሉ ከእግዚአብሔር ጋር መኖርን ገንዘብ ያደረጉ እየተራቡ እየተጠሙ በባህር ውስጥ ለጉልበት በማይመች ስግደት ለመቆም ለመጸለይ በማይቻል በአት ውስጥ ተወስነው 24 ሰዓት ለእግዚአብሔር ራሳቸውን ያስገዙ ናቸው። ለዚህ ነው ለቅዱሳን ገንዘብ የማይገዛውን የመጨረሻ ቃል ኪዳን የሚሰጣቸው። ክብርና ምስጋና ለሱ ይሁንና እንግዲህ የጻድቁ በገርላቸው አብዝቶ እንደተነገረ ሰው ያሰበው ሳይሆን እግዚአብሔር ያሰበው ነገር ግን ይሆናል። የግድም ስለሚሆን እንግዲህ ከዚያኛው ቦታ ወጥተን ወደዚህኛው ቦታ ስንመጣ የኛ ጥበብና ጉልበት አይደለም። ብዙዎቹን በሃይማኖት የማይመስሉን ሳይቀር ልቦናቸውን አራርተው ለአባቶቻቸው ለወንድሞቻቸው ለወገኖቻቸው ትልቅ ክብር በመስጠት ከዚያ ወጥታችሁ እዚህ ሁኑ አሉ። ቤተክርስቲያን የልማት መገለጫም ስለሆነች የሀገር አጸድ ሁሉ ቅርስ ሁሉ ጠባቂም ስለሆነች አጥፊ ስላልሆነች አውዳሚ ስላልሆነች እንዲያውም የበለጠ ይሄ ቦታ የቅድስና ቦታ ቢሆን ሀገር ይጠበቅበታል ብሎ በጻድቁ አማላጅነትን በሳቸው እርዳታ እዚያ ቦታ ወጥተን እዚህ የመሰለ ቦታ ስንመጣ ደግሞ የጎደለን ነገር ለመሙላት እግዚአብሔር እንደነዚህ ያሉ አባቶችን አምጥቶ በመካከላችን ስላቆመ ያንን የእግዚአብሔርን ሥራ ለመስራት ትልቁን ቦታ የምንሰጠው ለዚያ ነው ማለት ነው። ስለዚህ ዛሬ ጻድቁ የረፍታቸው ቀን ነው። ወለለ ሰራ ኪያሆሙ ጸዋ ወለለ ጸዋ ኪያሆሙ አጽደቀ ወለለ አጽደቀ ኪያሆሙ አክበረ። እግዚአብሔር አስቀድሞ የልጁን መልክ ይመስሉ ዘንድ የወሰናቸውን ያሰባቸውን እነሱን ጠራቸው። የጠራቸውን ደግሞ ጠርቶ ብቻ ዝም አላላቸውም። ቅዱሳን ነው እኮ የልጁን መልክ ይመስሉ ዘንድ ይላል። በቁመና ነው? በሀብት ነው? በስልጣን ነው? በምንድን ነው የሚመስሉት? በግብር ነው? በሃይማኖት ነው? በምግባር ነው? መስቀሉን በመሸከም ነው? በስሙ የተሸከሙትን መስቀል እኮ መራራ ሞት ያለበትን መስቀል ሳይፈሩ ሳይሳቀቁ እየተገረፉ እየተደበደቡ ማለት ነው። ቅድም በዕብራውያን መልእክት ምዕራፍ 11 ቁጥር 33 ጀምሮ ስናነብ እስከ መጨረሻው ድረስ የቅዱሳን መከራቸውን ነው የቅዱሳን መከራቸውን በዝርዝር ያስረዳናል ማለት ነው። ስለዚህ አስቀድሞ የልጁን መልክ ይመስሉ ዘንድ ያሰባቸውን ቅዱሳንን ገና በእናት ማህፀን ሳለ እግዚአብሔር ሰውን ያውቃል። በእናት ማህፀን ሳለ መርጫለሁ ቀድሻለሁ ይላል ኤርምያስን። እግዚአብሔር የሚሳሳት አምላክ አይደለም። የመረጠውን ሰው ለምን መረጥኩት አይልም። ያልመረጠውን ለምን አልመረጥኩትም አይልም እግዚአብሔር። እምቅድመ ይፍጥሮ ለአዳም ያምር ግብሮ። አዳምን እና ልጆቹን ከመፈጠራቸው በፊት ማን ያውቃቸዋል? እግዚአብሔር ያውቃል። እኛን ከመውደዱ የተነሳ በመስቀሉ ላይ የሞት ቤዛነት የከፈለልን አምላክ ጥንቱንም ባሪያው በምሳሌው ፈጥሮናል። ሲፈጥረንም ደግሞ በግዝወት እንድንኖር ተጽዕኖ እንዲበዛብን ሳይሆን የተፈጥሮ ነፃነት አድሎናል። መድኃኔዓለም ወደን ኃጢአት መስራት ወይም ወደን ጽድቅ መስራት ከፈጠረን በኋላ የሚጎዳንንና የሚጠቅመንን ለይቶ አስቀመጠ። ብርሃንና ጨለማ ለይቶ የሚያውቅ አይምሮ ሰጠን። ሞትንና ሕይወትን ለይቶ የሚያውቅ አይምሮ ሰጠን። ውሃንና እሳትን ለይቶ የትኛው እንደሚጎዳ የትኛው እንደሚጠቅም ለይቶ የሚያውቅ አይምሮ ሰጠን። ስለዚህ ወደ ወደድከው እጅህ ላክ አለ። ለዚህ ነው እኛ ወደን ጥፋተኞች እንሆናለን፣ ወደን ደግሞ የጽድቅ ሰዎች እንሆናለን። ወደው ቅዱሳን እንዲህ እስከ ሞት ድረስ ለአምላካቸው ለእግዚአብሔር የታመኑ ሆኑ። ክብርና ምስጋና ለሱ ይሁን። አዎ እንግዲህ ጻድቁ የምናኔ ሕይወታቸው እንደኛ የላመ የጠመ እየበሉ አይደለም፣ መራራ ቅጠል እየሸመጠጡ እየበሉ ነው። በምድር ላይ ጉዳት የሚያደርሱትን አራዊት አፋቸውን ዘግተው ነው። ይህንን ቅጠሉን ሸምጠጠን በስማቸው በእምነት በጥብጠን ብንጠጣ ሁሉ መድኃኒት የሚሆን አደረጉት። አራዊት የደከምንበትን የወጣንበትን የወረንበትን በሰብል ላይ ያለው አትክልቱን አዝሪቱን እነሱን እንዳይጎዱ በጻድቁ ስም ዛሬ እኛ እምነት ጎሎን ካልሆነ በስተቀር አባቶቻችን ያደረጉ ጸበል ይረጫሉ። ስለዚህ እነዚህ ተዋሳያንንና የሚበሉ አራዊቱን እንስሳቱን ሁሉ የእኛ የሆነውን እንዳያጠፉ ይከለክላሉ ማለት ነው። ክብርና ምስጋና ለሱ ይሁንና
ስለዚህ ጻድቁ እንዲህ አይነት ቃል ኪዳን ተሰጥቷቸዋል። እዚህ መጥቶ የማይድን ጸበሉን ጠጥቶ ፈውስ የማያገኝ እምነቱን ተቀብቶ በጻድቁ ስም መስቀሉን ተዳብሶ ካለበት ደዌ ካለበት ስቃይ ካለበት ፈተና ነፃ የማይወጣ ሰው የለም። ከኛ እምነት ካልጎደለ በስተቀር ከእግዚአብሔር ቤትና ከቅዱሳኑ ተፈልጎ የማይገኝ በረከትና ፈውስ የለም። ክብርና ምስጋና ለሱ ይሁንና ምንም የለም። ክርስቲያኖች መቼም የኛ እምነት አንድ ቀን በቁና ተሰፍሮ አያውቅም። አንድ ቀን ደግሞ እንደ ገንዘብ ተቆጥሮ አያውቅም። እምነታችን ምን ያህል ጎደሎ እንደሆነ ምን ያህል ውዙ እንደሆነም አንድ ቀን አስመርምረን ራሳችን አናውቅም እንጂ በፍጹም እምነት ሆነን ለምንነው ምናጣው ነገር የለም። ክርስቲያኖች በዚህ ምድር ላይ እኛ በህይወተ ስጋ መኖራችን የጽድቅ ምልክት አይደለም። ከኛ የተሻለ ዕውቀት ከኛ የተሻለ ሃይማኖት ከኛ የተሻለ ክርስትና ያላቸው ሰዎች በሞት እኛን ቀድመውናል። እነዚህን ቢኖሩ ለኛ መልካም የሆኑትን ለእግዚአብሔርም የተመቹትን ሰዎች ደግሞ ከኛ ከኃጢአተኞቹ አስቀድሞ ለምን እንደጠራቸው ማን ያውቃል? እግዚአብሔር ነው የሚያውቀው። ቅዱሳን በዚህ ምድር ላይ የኖሩትን ይላል እግዚአብሔር አስቀድሞ ስለጠራቸው ለምን እንደጠራቸው ስለሚያውቁ ጠርቶ ዝም አላላቸውም። አጽድቋቸዋል። ካጸደቃቸው በኋላ አክብሯቸዋል። ይሄ መጨረሻ ነው። የመድኃኔዓለም ሹመት ነው። ጊዜያዊ የኮንትራት ሹመት አይደለም። ከብረን እንደምንዋረድበት ሹመት አይደለም። ተሹመን እንደምንሻረው ሹመት አይደለም። በሱ ዘንድ የተሾሙ ቅዱሳን ለዘላለም በቃል ኪዳናቸው እኛን ሁሉ እንዲያስታርቁ እንዲያማልዱ ተሹመዋል። ከሱ ዘንድ የመጨረሻው ካጸደቃቸው በኋላ አከበራቸው ይላል። ዛሬም በአጸደ ነፍስ ከብረው ይኖራሉ ቅዱሳን። ቃል ኪዳናቸው ደግሞ ቅድም እንዳልኳችሁ ለሰውም ለእንስሳም ቸርነቱን ምሕረቱን እንዲያበዛ እግዚአብሔር ሳያቋርጡ የሚለምኑ ናቸው ቅዱሳን። ብፁዓን ለሞቱ በእንተ እግዚአብሔር፣ ስለ መንግሥተ ሰማያት የሞቱ ብፁዓን ናቸው። ስለ ሃይማኖታቸው የሞቱ ብፁዓን ናቸው። ስለ ወገናቸው የሞቱ ብፁዓን ናቸው። አያችሁ፣ ብፁዓን ናቸው። ከማይ አይርፉ ምነጻ ማወሙ ከድካማቸው ከዚህ ከድካመ ስጋ ስቃይ መከራ ሰቆቃው ክፋት ከበዛበት ዓለም አረፉ። ወይተለውሙ ግብሮሙ መልካም ስራቸው ይከተላቸዋል። አው እግዚአብሔርም ቅድመ ዓለም ለወዳጆቹ ያዘጋጀውን ሰማያዊ መንግስቱንም ይወርሳሉ። ዮሐንስ በራእዩ ነው በምዕራፍ 14 ቁጥር 13 ላይ የተጻፈው ነው። በዮሐንስ ራእይ ላይ የመጨረሻውን መደምደሚያው የእግዚአብሔርን መንግስት መውረስ ነው ለሱ ማለት። እኛም ደግሞ እንደዚህ አይነት ወዳጆች ለኛ ያስፈልጉናል። ወንጌላዊ ሉቃስ በምዕራፍ 16 ቁጥር 9 ጀምሮ ስታነቡ ይሄ ያመጻ ገንዘብ ሳይልቅ ለራሳችሁ በሰማይ ቤት የሚቀበሏችሁን ወዳጆች ለራሳችሁ አድርጉ። ማናቸው እኛ ወዳጆች? ቅዱሳን ናቸው። አባታችን ጻድቁ አቡነ ሀብተ ማርያም ናቸው። የዚህ ያመጻ ገንዘብ ይሄ የኛ ተፈጥሮ የተፈጥሮ ገንዘብ በገንዘብ ባንገዛው ሰው ሰራሽ ጥበብ ባይኖርበትም ያመጻ ገንዘብ ነው። ያልፋል። እግዚአብሔር የፈጠረው ይሄ አካል እንዲህ ዝም ብሎ የመጣ የተንቦለቦለ አይደለም። ባሪያው በመሳሌው እኛ ክብር ብናሳጣውም አይን በከንቱ አልተፈጠረም። እጅ በከንቱ አልተፈጠረም። ለማይጠቅምም ነገርም አልተፈጠረም። እግዚአብሔር አይናችን ላይ ቆጣሪ ቢያደርግ እግዚአብሔር እጃችን ላይ ቆጣሪ ቢያደርግ እግዚአብሔር እግራችን ላይ ቆጣሪ ቢያደርግ ምን ያህል ነበር የዋጋ ክፍያው? ዛሬ በሰው ሰራሽ ክፍያ እንኳን ወገባችን ተቆርጧል። እግዚአብሔር ግን ያለ ቆጣሪ አይንን ሰጠ። ለመልካም ነገር ማየት እንዲውል ቢሰጠንም ዛሬ ኃጢአት እናይበታለን። መልካም ነገር እንድንዳስስ እንድንሰራ የሰጠን እጅንም ቢሆን ዛሬ ኃጢአትም ጭምር እንሰራበታለን። እግዚአብሔር ግን ተቆጥቶ ሁላችንም አንድ ቀን አላጠፋንም። በቸርነቱ ብዛት ይታገሰናል ያላየን እስከሚመስለን ድረስ። እኛ ደግሞ አመጻችን በዛ፣ ነውራችን እጅግ በዛብን። በእግዚአብሔር ፊት ሳይቀን በድፍረት ኃጢአትን መስራት ሁሉ አዘወተርን። እንግዲህ እግዚአብሔር ቸርና መሐሪ አምላክ ስለሆነ በዚህ ሁሉ በደላችን ኃጢአታችን ሁላችንም እንጠፋ ዘንድ አልፈቀደም። ይፈቅድ ሞቶ ለሃጥ አላገባቶ የኃጢአተኛውን ሞት አልፈቅድም አልወድም ይዛል ለንስሐ መመለሱን እንጂ ይላል እግዚአብሔር።
ያንዳችንም ኃጢአተኞች ሞት እግዚአብሔር አይወድም። ጨካኝና ምቀኛ አምላክ አይደለም። አንድ ቀን ታግሷል ለንሳ እንደምንመለስ እግዚአብሔር እንኳን ቆሞ ይጠብቀናል ማለት ነው። የትግስቱ ብዛት የቸርነቱ ብዛት ሁላችንም ይጠብቀናል። ከቤታችን ከኑሯችን ለማያፈናቀለን ኃይማኖትና ምግባር ኑሮን ብንሄድ ዛሬ ላይ ሁላችንም ለሞት ያበቃን ለመከራ ያበቃን ስቃይ ሁሉ እንዳይመጣብን ይከለክልልን ነበር። እንዲሁ ቁጭ ብለን ነገሮችን ሁሉ በሰው ላይ እየደመደምን የመኖራችን ነገር እኮ ከየትም አያደርሰን። እኛ በስጋም ልደት ይሆን በመንፈስ ልደት እግዚአብሔር አንድ አድርጎን ከአንድ ማህፀን እንድንወለድ አድርጎናል። ፈርዶብን በጥቃቅን ምክንያት ስንለያይ ብናደርገው የማይጠቅመን ብንተውም የማይጎዳንን ተራውን ነገር ለጥፋታችን ምክንያት አድርጎብን በዚህ ሁሉ ሰይጣን በእኛ ላይ ሰልጥኖብን እንዲህ ሀገርና እኛ እንፈተናለን። ቤተ ክርስቲያን መቼም ሰው በዓለም ላይ ከሚናገረው ቋንቋ የጠራና የራቀ ነገር መናገር ስላለባት እንጂ እንናገር ብንለው ብዙ ነገር ይኖራል። በሀገርና በህዝብ ላይ ኃላፊነት ኑሯቸው ስቃያቸውን መከራቸውን በሚበሉ ሰዎች ላይ እጃችን ቀስረን ጊዜ አንፍረድ። ሀገርን ለማስማር በእኛ ላይ የተቀጣውን መከራ ለማስመለስ የሁላችንም ተማይጽኖ ያስፈልጋል እንጂ የሀገር መሪዎች ብቻ ላይ ነገርን መደምደም አያስፈልግም። ሁላችንም የየግል ድርሻ አለን። በዚች ሀገር ህልውና ላይ በእኛ ዋስትና ላይ በሰው ላይ እጅ ከምንቀስር የኔ በደል ምንድነው ብለናል። እንግዲህ እግዚአብሔር ከዚህ በላይ መቼስ አርጩሜ ሲቆርጥ ማየት የለብንም አይደል? ቅድም እንዳልኳችሁ ግን ሀገሪቱ የቅዱሳን ሀገር ስለሆነች እስካሁንም ድረስ በቸርነቱ በምረቱ የነደደውን እሳት እያጠፋም ቢሆን ያው ብዙ ወገኖቻችን ብዙ ነገራችን ብንጎዳም ጨርሶም እንደሌሎቹ እንዳየናቸው ሀገሮች የጥፋት ሀገር እንዳትሆንም እየተከላከለ እስካሁን ድረስ እዚህ ደርሰናል። ከመከራ ሁሉ ሰውሮ ጠብቆ ለዚህ ዕለት ያደረሰን ክብርና ምስጋና ይሁን። የጻድቁን ጸጋ በረከት በሁላችን ላይ ያሳድርብን። ወስብሐት ለእግዚአብሔር። እሺ ሊቀ ኅሩያን አባታችን በደንብ አድርጋችሁ ከፍ አድርጋችሁ እስኪ አመስግኑልን። እስኪ ክብር ለእግዚአብሔር ይገባዋልና ከፍ አድርጋችሁ አመስግኑት። እስኪ አስገድ በደም ድገም ታሆንም አመስግኑት። በደማው ጨምሩ። ዛቲ ዕለት እንተ ገብረ እግዚአብሔር አምላካችን በቸርነቱ ይችን ቀን ባርኮና ቀድሶ በረከተ ስጋ በረከተ ነፍስ እንድናገኝባት ይችን ቀን የሰጠን ይልቁንም በጻድቁ በአባታችን በአቡነ ሀብተ ማርያም በርዕሰ ባሕታውያን በሳቸው በረከት ሊባርከን በቤቱ ያሰባሰበን የአባቶቻችን አምላክ የእኛም አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። አቤቱ ጌታ ሆይ ሕዝብን አድን ርስትን ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትን ባርክ። አቤቱ ጌታ ሆይ ሕዝብን አድን ርስትን ባርክ። እስከ ዘላለም ጠበቃቸው ከፍ ከፍ አድርጋቸው። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ወንዶቹም ሴቶቹም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስቱ የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ያለፈውን በደላችን ይቅር እንዲለን ከሚመጣው መከራ እንዲሰውረን ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይነት ዘንድ 12 ጊዜ በእንተ ዝተነ ማርያም ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ የኔን የባሪያንና እንዲሁም የጎነችን ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። ታላቅ መንፈሳዊ ጥሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 16 እና መጋቢት 5 ቀን 2014 ዓ.ም በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መጣችሁ እንድታከብሩ ይህ መንፈሳዊ ጥሪ ተላልፏል። የተከበራችሁ ወገኖቻችን አድራሻችን ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ዝቅ ብሎ ያገኙናል። ስለ ትብብራችሁ አመሰግናለሁ። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ተመልካቾቻችን እንደምን ሰነበታችኋል? ይህ የቅኝት መራ ግብራችን ነው። በዚህ የቅኝት መራ ግብራችን ስለ ዘመን አስተርእዮ የምንወያይ ይሆናል። ለዚህ መራ ግብር መምህር ጋብዣለሁኝ። ከመምህር ጋር ቆይታ ይኖረኛል። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። መምህር ስሞትንና የሚሰሩበትን የሚያገለግሉበትን ቦታ ለተመልካቾቻችን ያስተዋውቁልን። እኔ ስሜ መጋቢ ምስጢራት ቀለመ ወርቅ ገሰሰ እባላለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የአየር ጤና ደብረ ብስራት ቅዱስ ገብርኤል ዋና አስተዳዳሪ ነኝ። መምህር እንግዲህ ዘመን አስተርእዮ ስንል ብዙ ነገሮችን የሚያስቃኝ ነው እና እንደው በመጀመሪያ የስሙ ትርጓሜ አስተርእዮ ማለት ምን ማለት ነው? አስተርእዮ ማለት አስተራዬ፣ ታየ፣ አሳየ፣ ተገለጠ የሚል ግስ አለው። ያን መሰረት አድርጎ አስተርእዮን መናገር ይቻላል። ስለዚህ መታየት፣ ማሳየት፣ በዋናነት ግን መገለጥ የሚለውን ሀሳብ ነው የሚይዘው። አሁን ወቅቱ ያው ያለንበትም ከዛው ጋር ስለሆነ አስተርእዮ ስንል ያው በጥቅሉ ዝም ብሎ መታየት ብቻ ሳይሆን ከምስጢር ጋራ ያለውን ነገር መገለጥ ብለን ልንወስደው እንችላለን ማለት ነው። አመሰግናለሁ። ዘመን አስተርእዮ ከመቼ እስከ መቼ ባለው ጊዜ ነው የሚታሰበው? ያው ዘመን በቤተክርስቲያናችን ተለክቶ ተመጥኖ ስለተቀመጠ ከመቼ እስከ መቼ ባለው ጊዜ ይታሰባል ዘመን አስተርእዮ? አዎ እንግዲህ ዘመን አስተርእዮ ስንል ሁላችንም በቤተክርስቲያናችን አበውም እንደሚናገሩት ቤተክርስቲያኒቷም በስርዓቷ ቀምራ እንዳስቀመጠችው በቤተክርስቲያኒቷም ያው ቤተክርስቲያኒቷ ትልቅ የሚያደርጋት አንዱ ነገር ጊዜና ወቅት ለነገሮቹ አላት። ያለ ወቅትም ያለ ጊዜም ነገሮቹን አትጠቀምም። ሁሉ ነገር በሆነ ሁሉ ነገር ሊሆን በሚገባው ጊዜ ከእግዚአብሔር ከአምላኳና ከቃሉ ጋር ተያይዞ ያላትን አካሄድ ስለምታቅ ክርስቶስ ወደዚህ ምድር የመጣበትንም ዓላማ መሰረት በማድረግ ቤተ ክርስቲያኒቷ ዘመን አስተርእዮ ብላ ያስቀመጠችው ጊዜ በዋናነት ይሄ ጊዜ ከ ታህሳስ 29 አንስቶ እስከ ዘወረደ ያለው ዘመን አስተርእዮ በሚል በታላቅ ርዕስ ቢጠራም በዋናነት ግን እንደ ቤተ ክርስቲያን ቤተ ክርስቲያኒቷ እንዳላት እንደ ሊቃውንቱ እንደ ዜማ ሊቃውንት እንደ ድጓ መምህራን አስተርእዮ የምንለው ከጥር 10 እስከ ዘወረደ ያለውን ነው አስተርእዮ ብለን የምንጠራው። ነገር ግን በእነዚህ ውስጥ አሁን የአብይ ርዕስ ነው ክርስቶስ ተወለደ ካልንበት ጊዜ ጀምሮ መወለድ አንዱ ይዞልን የመጣ ነገር የክርስቶስ መወለድ የክርስቶስን መገለጥ ነው። መወለድ ትልቁ የነገረን ነገር ክርስቶስ የማይታየው አምላክ አለበለዚያም ደግሞ በብሉይ ኪዳን በልዩ ልዩ ነገሮች ይገለጥ የነበረው አምላክ አማናዊ አምላክ አማናዊ ሰው ሆኖ ያለምንም ጥርጥር ስጋ ለብሶ ወደዚህ ምድር መጥቶ ከቅድስት ድንግል ማርያም ከተወለደ በኋላ ማለትም የታህሳስ 29 ከዛ ጊዜ አንስቶ እስከ ጾሙ መግቢያ ዘወረደ እስከምንለው ድረስ ዘመን አስተርእዮ ይባላል። እንግዲህ በእነዚህ ውስጥ ዘመነ ቅበላ፣ ዘመነ መርአዊ የሚባሉ ጊዜያት አሉ። ሁሉም ተያያዥ ናቸው። መርአዊ ስንል ያው የመጣውን ሙሽራ ሆኖ ወደዚህ ዓለም የመጣውን ስጋ ለብሶ ደግሞም የሚመጣውን ነው የምናትተው። ቅበላ ሲባል ደግሞ ቅበላ ብዙ ጊዜ ሰው ጾሙን ለመቀበል ወይም ደግሞ የሆነ ጾምን ለጾም መዘጋጀት ብሎ ነው የሚወስደው። ቅበላ ማለት የክርስቶስን ሙሽርነት ማለትም ክርስቶስ ወደዚህ ምድር ሙሽራ ሆኖ ሲመጣ ሙሽሮች ሆነን ቃሉን ሰምተን የምንቀበለው ቅበላ ነው። እንግዲህ በእነዚህ ውስጥ እነዚህ ማለትም መካከለኛ የሆኑ በጣም ያልጎሉ አርእስቶች ቢኖሩም የእነዚህ ሁሉ አርእስት ግን አስተርእዮ ተብሎ የሚጠራው ክርስቶስ ወደዚህ ምድር መጥቶ የተወለደበት ጊዜ አንስቶ እስከ ጾሙ መግቢያ ያለው አስተርእዮ ቢባልም በሊቃውንት ደግሞ ከ
ጥር 10 ቀን ምን ጊዜም ገሃድ ይባላል። ገሃድ ከዚህ ቃል ጋር ተወራራሽነት አለ። ተወራራሽነቱ ምንድነው? አስተራየ ተገለጠ ነው። አታይ ያሳየ ብለ ነው ምንወስደው። ታይቷል፣ መጥቷል፣ ተገልጧል። ገሃድ ደግሞ ፍጹም ግልጽነቱን ገሃድ በሆነ መንገድ ያለ ምንም መሰወር ከወላዲተ አምላክ በለበሰው ስጋ ግልጥ ሆኖ ስለመጣ የጥምቀትን ዋዜማ ገሃድ ብላ ቤተክርስቲያን ታከብራለች። ያ ቀን የበረከት ቀን ነው፣ የጾም ቀን ነው፣ ደግሞ ምስንባረክበት ምን ነው። ስለዚህ ያ ቀን ገሃድ ይባላል። ከዛ ቀን አንስቶ እስከ ዘወረዳ ያለው ጊዜ አስተርእዮ ተብሎ ይጠራል። አመሰግናለሁኝ መጋቢ ምስጢራት። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ዘመን አስተርእዮ ዘመኑ ከበዋናነት ከልደት ጀምሮ እስከ ዘወረደ ወይም እስከ ጾሙ መግቢያ ነው ብለውናል። ዘመን አስተርእዮ ይሄ ከሆነ ለምን ዘመን አስተርእዮ ተባለ? ምክንያቱም ዘመን አስተርእዮ የተባለበት ግልጥ ሆኖ ተመልካቾቻችን እንዲያውቁት ያስፈልጋልና ለምን ዘመን አስተርእዮ ተባለ? እዚህ ላይ እንደው የክርስቶስ መወለዱ መገለጡ ሁሉም ነገር የሚታተትበት ነውና ሰፋ አድርገው ተመልካቾቻችንን እንዲረዱልን። ዘመን አስተርእዮ ከሌሎቹ ጊዜያት ሁሉ የተለየ ትልቅ ቦታ ሊሰጠው የሚገባ ትልቅ ክብር እኛም የሰማነውን ያየንበት ጊዜ ነው። ና ነቢይ እግዚአብሔር ዳዊት በከመ ሰማእነ ከማሁ ርኢነ እንደሰማን እንዲሁ አየን ብሎ ከአንድ ሺህ ዓመት በፊት ከክርስቶስ ልደት ስለ ዘመን አስተርእዮ ተናግሯል። ርኢነ ነው ያለው። ርእየ ማለት አየ ነው። እንግዲህ አሁን አስተርእዮ ጋር ዜጋ ግንኙነት አለው ማለት ነው። ዘመን አስተርእዮ የተባለበትን ምክንያት ስናመጣ ሁለት ነገሮችን ነው ማየት የሚገባው። አንደኛው አስተርእዮ የነቢያት ያበውን ምኞት የነቢያትን ትንቢት መሰረት ያደርጋል። የአበው ምኞት ለአዳም የተሰጠው ቃል ኪዳን እንዲፈጸም ወይም ደግሞ እግዚአብሔር በስህተት ምክንያት የወደቀውን ሰው ከወደቀ በኋላ ተስፋ አስቆርጦ ጥሎት ባለመሄዱ ለእሱ የሰጠው ተስፋ ስለነበር ያ ተስፋ በብዙ አባቶች ሲሸጋገር ቆይቷል። እና በዛ ተስፋ ላይ በተለይ በብሉይ ኪዳን የነበሩ ሰዎች ክርስቶስ ሰው እንዲሆን አለበለዚያም ደግሞ እግዚአብሔር ዓለሙን እንዲያድነው ከመከራ እንዲታደገው ከመርገም እንዲያላቅቀው ብዙ አባቶች ተመኝተዋል። በሕገ ልቡና የነበሩ አበው ስንል በብዛት በሕገ ልቡና የነበሩትን ነው የምናካትተው። እነዛ ሰዎች ለምሳሌ እነ አብርሃም የእግዚአብሔርን ቀን ለማየት ተመኝቶ ነበር ይላል። ግን ተመኝቶ አልቀረም፣ አየና ተደሰተ ይላል መጽሐፍ ቅዱስ። አይቶ መደሰት ትልቅ ዋጋ አለው። ለምሳሌ እግዚአብሔር በብሉይ ኪዳን ይገለጥ ነበረ። በብሉይ ኪዳን የነበረው መገለጥ የጨረቃ መገለጥ ነው። የአዲሱ ኪዳን መገለጥ ግን አማናዊውና ፀሐይ ከፀሐይ ብርሃን ጋር። አሁን አንድን ሰው በጨለማ ብናየው በጨረቃ ብናየው ልናየው የምንችለው ምናልባት አቋሙን ወይም የሚታይ የሚችለውን ነው፣ ያንን ነገር ነው ልናይ የምንችለው። በቀን ብናየው ግን ከግር እስከ ራሱ ከግር ጥፍሩ እስከ ራሱ ጠጉር ለይተን ማየት እንችላለን። እንግዲህ ልዩነቱን በብሉይ ኪዳን እግዚአብሔር ለምሳሌ በኦሪት ዘፍጥረት በምዕራፍ 12 ቁጥር 7 ላይ እግዚአብሔር ለአብርሃም ተገለጠለትና እንዲህ አለው፣ እችን ምድር አወርሰሃለሁ አለው ይላል። መገለጥ ነው። አሁን ቤተክርስቲያኒቱ ከምታስተምረው መገለጥ ጋር በትክክል በእውነት ይቀርባሉ አይቀርብም? ይሄ በጊዜው የነበረ እግዚአብሔር ለሰው የሚገለጥ አምላክ ግን ቢገለጥበት ደግሞ እርሱ በፈቀደው መጠን እንጂ ሰው በተመኘው መጠን የማይገለጥ አምላክ፣ እርሱ በፈቀደው ቸርነት እንጂ ሰው ባሰበው ሰው በለካው ሰው ባስተካከለው ነገር እግዚአብሔር የሚገለጥ አምላክ አለመሆኑን በዛ ጊዜ በመጠን በመጠን እየተገለጠ ለነ አብርሃምም ለነ ሙሴም ለታላላቅ አባቶችም የሰጠውን ተስፋ በየጊዜው እየተገለጠ በወቅቱ የነበረውን አማናዊ መገለጥ ባይሆንም ያስተምር ነበር። ይሄ መጀመሪያው የብሉይ ኪዳኑ መገለጥ። እንግዲህ ያ መገለጥ አማናዊ መገለጥ ባለመሆኑ እግዚአብሔር ተገለጠ እንጂ አስተርእዮ ብሎ የጠራው ማንም ሰው የለም። በትክክልም ወደዚህኛው ወደ አዲሱ ኪዳን ስንመጣ ደግሞ የአበው ምኞት ከአበው ምኞት ቀጥሎ የነቢያት ትንቢት አለ። እንግዲህ ሁላችንም እንደምናውቀው ነቢያት ማለት ከእግዚአብሔር የሰሙትን ብቻ የሚናገሩ
እግዚአብሔር የነገራቸው ብቻ የሚናገሩ በስቷል ብለው የማይቀንሱለት አንሷል ብለው ደግሞ የማይጨምሩበት እግዚአብሔር መለኮታዊ ቃል በእነሱ ላይ ሲያድር ለእግዚአብሔር አፍ ሆነው የሚያገለግሉ ወይም በአንደበታቸው በልሳናቸው እግዚአብሔር የሚናገርባቸው አባቶች በተለይም ከክርስቶስ ልደት በፊት የነበሩት ቅዱሳን ነቢያት ተብለዋል። እነዚህ ነቢያት በርካታ ናቸው። የቃል ነቢያት የሚባሉ አሉ። ቃላቸውን በጽሑፍ ያሰፈሩ አሉ። እግዚአብሔር የነገራቸውን በጽሑፍ ያሰፈሩ አሉ። ተናግረው ዝም ብለው ደግሞ ሳይጽፉ የሄዱ አሉ። አበይት የሚባሉ አሉ። እነዚህ ሁሉ ትልቅ መሰላል ሆነው ለአስተርእዮ መምጣት ምክንያት ሆነዋል። ከአበው ቀጥለው ነቢያት በየዘመናቸው በየክፍላቸው ብዙ ተናግረዋል። ለምሳሌ ከነቢያት መካከል አንዱ ትልቁና ታዋቂው ንጉሱም ሆኖ የመረው ነቢይ እግዚአብሔር ቅዱስ ዳዊት ነው። ቅዱስ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር ባረክናክሙ ቤተ እግዚአብሔር፣ በእግዚአብሔር ስም የሚመጣ መምጣትን ነው። አሁን መምጣት ለመገለጡ አዜማ ስለሆነ መምጣት ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ የተመሰገነ ምስጉን ነው ይልና እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ደግሞ ተገለጠልን ነው የሚለው። አሁን ይሄ መገለጥ በወቅቱ ወቅታዊ አይደለም፣ ለሺህ ዓመት በሺህ ዓመት አልፎ የሚከናወን እግዚአብሔር ሰውን ሊታረቀው ስለፈለገ እግዚአብሔር ሰዎቹ ሊታረቅ ስለፈለገ በገዛ ፈቃዱ ያለማንም ልመና ያለማንም ሽምግልና በገዛ ፈቃዱ በእጸ በለስ ምክንያት የወደቀውን ዓለም ሊታረቀው ስለፈለገ እግዚአብሔር ሊገለጥ ስለፈለገ እግዚአብሔር እግዚእ አስተርአየ ለነ አለ። በመዝሙሩ መዝሙር 118 ቁጥር 27 ላይ ነው ይቃል የሚገኘው። እግዚአብሔር ተገለጠልን። ይሄን ብቻ አይደለም፣ ይሄውን በስጋ መምጣቱን ነው ነቢይ እግዚአብሔር። ይሄን ብቻ ሳይሆን ለወደፊቱ እንደሚመጣ ደግሞ በመዝሙር 50 በመዝሙር 49 ላይ እግዚአብሔር ሰገሃደ ይመጽእ። ይሄ ደግሞ በትንቢት ነው ያስቀመጠው። ያኛውን ተገልጦልናል ተገለጠልን ነው የሚለው። ትንቢት ነው እንግዲህ እንዳየው ነው። ዘልፈሬ ወለ እግዚአብሔር ሁልጊዜ እኔ እግዚአብሔርን አየዋለሁ እያለ በተደጋጋሚ ይናገራል። እንደሚመጣ ደግሞ ለሁለተኛው መምጣቱ ደግሞ ሲያትት እግዚአብሔር በግልጥ ይመጣል ነው የሚለው። እግዚአብሔር ሰገሃደ ይመጽእ እያለ ያትታል። ስለዚህ ነቢየ እግዚአብሔር ዳዊት እግዚአብሔር ተገለጠልን አለ። ስለዚህ እግዚአብሔር ተገለጠልን ያለው የነቢያት ትንቢት፣ በኋላ ደግሞ እንደገና በርካታ ነቢያት ተነስተው እነ ኢሳይያስ ትንቢት ተናግረዋል። በምዕራፍ 7 በቁጥር 14 ላይ ከቅድስት ድንግል እንደሚወለድ በድንግልና ተጸንሶ በድንግልና እንደሚወለድ ስለሱ ቀድመው አይተዋል። ስለዚህ አስተርእዮ ለመምጣቱ የአበው ምኞት የነቢያት ትንቢት ትልቅ ዋጋና ቦታ አለው። ይህን መሰረት አድርገን እንግዲህ እነሱ አረፍተ ዘመን እየገታቸው እነሱ ጊዜ ብለው ተናግረው አይ ሰማይን ቀደህና ብለዋል ነው ኢሳይያስ። ሰማይን ቀደህና አንስ ኃይለ ከሆነ አድነነ እባክ ክንድህን ላክልን፣ ፈኑ እዴከ እምአረያም ከላይ ክንድህን ላክልን። እንግዲህ ክንድ የእግዚአብሔር አብ ክንዱ ወልድ ነው ተብሎ ነው መዝራዕቱ ለአብ ይለዋል ቅዱስ ያሬድ። መዝራዕቱ ለአብ ክንድ የአንድ ሰው ኃይል ነው፣ የአብ ኃይሉ ወልድ ነው ይላል። የአብ ክንዱ ልክ ሰው ቁሞ ክንዱን ልኮ የወደቀ እንደሚያነሳ ከባህሪው ዝቅ ሳይል መለኮታዊ ክብር ያለው አምላክ ስለሆነ ወደዚህ ምድር የነቢያትን ትንቢት መሰረት አድርጎ መጥቷል ነው። ስለዚህ እሱ ከመጣ በኋላ እንግዲህ መምጣቱ ሁላችን በትንቢት የሰማነውን ቅድም እንዳልነው ነቢይ እግዚአብሔር የሰማነውን አየነው። በከመ ሰማይነ ከማሁ ርኢነ ናሁ ሰማይናሁ በኤፍራታ እያለ ይህ ታላቅ ነቢይ እግዚአብሔር ዳዊት ይተነትናል። ይህን ሁሉ እየተነተነ ይህን ሁሉ እያስተማረ ይህን ሁሉ እየነገረ ይህን ሁሉ ታላቅ ሀሳብ ለሰው ባለበት ጊዜ በርካታ ሰዎች እንደሚመጣ ማይቀበሉ ሰዎች ነበሩ። ይህን ሁሉ ብሎ ካበቃ በኋላ እነሱን አረፍተ ዘመን ከገታቸው በኋላ የእነዚህን ነቢያት ትንቢት ባዶ ሳያደርግ አፋቸው ላይ የተናገረው እግዚአብሔር ሳይዋሽ ልክ ሊቁ ቅዱስ ያሬድ እንዳለው በአማን እየሄሱ ቃሎ ዘነበበ፣ ስለ እውነት እግዚአብሔር የተናገረውን ቃል አይበላም ይላል። የተናገረውን ቃል አይክድምና በዚህ ዘመን መጣ። እንግዲህ ሲመጣ ዝም ብሎ መጥቶ ከእኛ መካከል የቆም አይደለም። ሲመጣ የነቢያት ትንቢት፣ የአበው ምኞት፣ የመላእክት ደግሞ መልእክት አለ። እንደገና ይቀጥላል። ከነቢያት ትንቢት በኋላ የሚሆነው መላእክት ናቸው የሚላኩት። ከመላእክት አንዱ ቅዱስ ገብርኤል እንደምናየው በሉቃስ ወንጌል በምዕራፍ 1 ላይ ቁጥር 26 ጀምሮ ወደዚህ ምድር አስተርእዮን ለመግለጥ
ለአስተርዮ ዋዜማ እየተፋጠነ የመጣው ከሰማይ መልአኩ ነው። ድንግል ተጸንስ የሚለው ነው በዋናነት ዘይ መጣው። ኢሳይያስ እንትኑ ይዘው ነው መልአኩ ቅዱስ ገብርኤል የመጣው። ስለዚህ መጣ ተጸንሻለሽ ነው ያላት። ያለምንም ጥርጥር ኢሳይያስ ይሄን ተናግሯል፣ ነገሌ ይሄን ተናግሯል አላለም። የተነገረው የእግዚአብሔር ሐሳብ ስለሆነ ያን ሐሳብ ይዞ መጥቶ ምንድነው ያለው? እገሌ እንደተናገረው ነገሌ እንደተናገሩት አላለም። ተጸንሻለሽ ነው ያለው። ነብዩ ቀደም ብሎ ይሄን ኮ ብሏል፣ ተጸንሳለሽ ነው ያለው እሱ በትንቢት ያየውን። ይሄ ደግሞ ተጸንሻለሽ፣ ተጸንሲ ወተወልድ ይወልድ ወትሰሚኢዮ ስሞ ኢየሱስ ወውእቱ ያድኅኖሙ ለሕዙም ኃጢአቶሙ። ተጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙ ኢየሱስ ይባላል፣ እሱም ሕዝቡን ከኃጢአታቸው ሁሉ ያድናቸዋል። መገለጡ ይሄ ነው። መገለጡ ዞት የሚመጣ ሐሳብ ዝም ብሎ ተገለጠ አይደለም። መገለጥ በርካታ ጸጋዎች ነው ተሸክሞልን የመጣ ወደኛ። ዋነኛው ሐሳብ ይሄ ነው። ሲገለጥ የእርሱ መገለጥ የኛ ልቡን አብርቶታል። መሰረታዊ ሐሳብ ይሄ ነው። ስለዚህ ይሄ ስለሆነ ዘመነ አስተርእዮን እንደ ትልቅ ነገር ቤተክርስቲያን የወሰደችው ለዚህ ነው። በጨለማ ውስጥ የነበረ ህዝብ እኮ ነው ያለው ኢሳይያስ። ህዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ነው ያለው። በጨለማ ውስጥ የነበረ እንግዲህ፣ በጨለማ ውስጥ ያለ ሰው ሩጦ ማምለጥ አይችልም። በጨለማ ውስጥ ያለ ህዝብ አጠገቡ ያለውን ነገር እንኳ ቢወድቅበት ለማግኘት ምን ያህል እንደሚንተፋጠፍ እናውቀዋለን። በጨለማ ውስጥ የነበረ ህዝብ በአይምሮ በሐሳቡ በደንብና በአግባቡ እንዲያይ እስመ ብርሃን ሰረቀሎሙ፣ ብርሃን ወጥቶለታል። ስለዚህ አስተርእዮ የተባለበት ምክንያት እነዚህን ሁሉ አካቶ ነው። በዚህ በዘመን አስተርእዮ እንደው በበለጠ ሊገለጡ የሚችልባቸው ምክንያቶችስ ምን ምን ይኖራሉ ብለን ማየት እንችላለን። ለምሳሌ ሊቃውንተ ቤተክርስቲያን የቤተክርስቲያን አባቶች ከአስተርእዮና ከመገለጥ ጋር የሚነካኩ በዓላትን ሁሉ በዚህ ወስነዋቸዋል። የአስተርእዮን ጉዳይ በግልጥ ከሚነኩ በዓላት አንዱ ቃና ዘገሊላ ነው። ቃና ዘገሊላ ኢየሱስ ክርስቶስ ተወልዷል። በሰው ሰውኛ ሳይሆን በራሱ በመንፈስ ቅዱስ ፈቃድ በሰው ልጅ በሚመጡ ነገሮች ሁሉ ከኃጢአት በስተቀር ለሰው ልጆች ሊሆኑ የሚገቡ ነገሮችን ሁሉ እየታዘዘ አደገ ተብሎ የተነገረው በዚህ ጊዜ። ስለዚህ ይህን ሁሉ ካከናወነ በኋላ እንግዲህ ወደ በዘመኑ በሰው ሰውኛው አጠራር ወደ ዘመኑ መጨረሻ ማለት ይቻላል 30 ዘመን በኋላ ነው እንግዲህ። ያ ዘመን ከተፈጸመ በኋላ ኢየሱስ ክርስቶስ ሰርግ ቤት ተገኝቷል። ሰርግ ቤት አንዱ የአስተርእዮ ትልቅ መዝገብ ነውና በዚህ በሰርግ ቤት እንዘ ስውር ምን የነን ያለው ቅዱስ ያሬድ ሰርግ ቤትን በዮሐንስ ወንጌል በምዕራፍ 2 ላይ ተቀምጧል። ሐሳቡ አለ ስለ ቅድስት ድንግል ማርያም፣ ስለ ሰርገኞቹ፣ ስለ በሰርጉ ላይ ሲያስተናግዱ ስለነበሩ እነ ስለ ሊቀ ምርፋቅ፣ ስለ አስተናባሪዎቹ፣ ስለ ተአዳሚዎቹ፣ የነዚህ ሁሉ ባለቤትና ደግሞ የሰርጉ ራስ ስለሆነው ስለ ኢየሱስ ክርስቶስ እዛ ላይ ታትሟል። ግን ቅዱስ ያሬድ እንዘ ስውር ምን የነ ይእዚ የሰከሱ ተኮነ ነው ያለው። ተደብቆ የነበረው አይተነውም ሰምተነውም ማናቀው አሁን ሰርግ ቤት ላይ እምናየው ውሃ መለወጡን ወይም ደግሞ ተለወጠ አይደለም፣ በርግጥ ሆነ ነው የሚለው። እግዚአብሔር ለወጠው ሳይሆን ሆነ ወለማይን ይረሳ ይሆነ ነው የሚለው። እንግዲህ ውሃን ሲያረግ እዛ ላይ እምናየው ትልቅ አስተርእዮ ነው። አስተርእዮ ምንድን ነው? አንድ እምናየው ነገር አለ። ውሃ ወይን ሲሆን እናያለን። ይሄ ታምራት መገለጥ ተብሎ ይወሰዳል። ግን ውሃን ወይን ያደረገ እግዚአብሔር የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ በዚህ ምድር ያለውን በጣም የቆሸሸውን ደግሞ ንጹሕ እንደሚያደርግ ያየንበት ነው። በመከራ ያለውን ወደ ጽድቅ እንደሚያመጣ ያየንበት ነው። ይሄ ራሱ አንድ አስተርእዮ ነው። ስለዚህ እነዚህ ሁሉ ተዳምረው አብረው ተያይዘው ወለማይን ይረሰይወ ወይን ይላል። ከዛ በኋላ አርአዮሙ ስብሐቲሁ የሚል ደግሞ አለ። ለደቀ መዛሙርቱ አብረው የነበሩ ታዳሚዎች እንግዲህ ደቀ መዛሙርት 12 ሐዋርያት ናቸው። ግን የክርስቶስ ደቀ መዛሙርት ብዙዎች ናቸው። እነዚህ የተመረጡና የተጠሩ ናቸው። ሳይጠሩ ቃሉን አይተው ቃሉን ሰምተው መልኩን አይተው የተከተሉ በሰርጉም ቤት የነበሩ በብዙ ቦታዎች የነበሩ ሰዎች በሱ አስተምሮ የሚያምኑ የነበሩ በርካታ ሰዎች እንደነበሩ ያው ይታወቃል። አሁን ነው ወይ ገና አሁን አይደለም። ግን በዛ ሰርግ ቤት የነበሩ ደቀ መዛሙርቱን ጨምሮ አምኑ ቦቱ አርዳ ይሁን ያለው አርአዮሙ ክብሩን ገለጸላቸው ነው የሚለው። ይህ እኮ አስተርእዮ ነው።
ክብሩን ገለጸላቸው። ሲወለድ በሉቃስ ወንጌል በመዕራፍ 2 ቁጥር 6 ላይ እንደምናየው ምንም የማያውቁ የማህበረሰብ ክፍሎች ነበሩ። የከብት ጭራ ተከተለው ይዞሩ በእውቀት ደረጃ ይሄ ነው ተብሎ ማይጣለባቸው ላምረኞች ናቸው፣ ከብት ረኞች ናቸው የተባሉ ግን ደግሞ የተሰጣቸውን ኃላፊነት በአግባቡ የተወጡ የረኝነት ክብራቸው ያልተው ረኝነት የወረደ ስራ ነው ብለው ከረኝነታቸው ፈቀቅ ያላሉ ሰዎች ነበሩ። እነዛ ሰዎች ድንገት መንጋዎቻቸውን በትጋት ሲጠብቁ ነው ወስባሃት እግዚአብሔር ሰረቀ ላይ ሊሆኑ ይላል። ይሄም አንዱ አስተርዮ የእግዚአብሔር ክብር እግዚአብሔር መለኮታዊ ክብር ሲወለድ ነው። እንግዲህ መለኮታዊ ክብር በእነሱ ላይ በራ ይልና ወይ ቢሎሙ መልአክ ይትፍርሁ ነው ይላል። መልአኩም አይተውትም አያውቁ እንግዲህ መቼም ረኛ መብራት የለውም በጫካ ነው የሚያድረው በፈለገው ቦታው ባገኘው ቦታ ነው የሚያድረው። በዛ በሚያድሩበት ጊዜ ይሄንን የለመዱና ከከብቶቻቸው ግን ተለይተው የማያውቁ ከብቶቻቸውን መንጎቻቸውን አሳልፈው በመስጠት በተለይም ደግሞ የጥበቃ ስራቸውን ያላስተጓጎሉ ስለነበሩ ኢየሱስ ክርስቶስ በበረት በከብቶቹ መመገቢያ ሲወለድ መልአኩ በቤተ መቅደስ ለድንግል ማርያም የተገለጠ ለረኞቹ ተገልጦ አንተ ልቅ አስተርዮ ሆኗል። የእግዚአብሔር ክብር በላያቸው በራ። መልአኩም እንዲህ አላቸው የተፈረሁ እዚህን ወክሙ አብየ ፍሳ ከአስተርዮ ጋር የምስራች መጣ። እንግዲህ ቀደም ብዙ ጸጋዎችን ነው ዞን ይመጣ እንጂ ያብለን ያነሳነው ሐሳቤ ነው። ስለዚህ የምስራች መጣ እነሱ ከብት መጠበቅ እንጂ ስለተንቢትም ትንቢት ሰምተውም ትንቢት ተናግረውም ማያውቁ ከሚጠብቁት አንዱ ከኢሳይያስ ወይ ኤርሚያስም አይደሉም ወይ ደግሞ ታላላቅ ነቢያት የሚባሉም ከቤተ መንግስቱም ይሁን ከቤተ ክህነቱ ወገን አልተወለዱም። በዝቅተኛ የማህበረሰብ ኑሮ ውስጥ የሚተዳደሩ ጫካ ለጫካ ለከብቶቻቸው መኖና ምግብ የሚፈልጉ ለእንስሳቶቻቸው የሚያዝኑ ናቸው። ግን እግዚአብሔር ሲመጣ ለባለጠጋዎች ብቻ ወይም ደግሞ ለሆኑ ክፍል ሳይሆን ለድሃም ለባለጠጋም ለትንሽም ለትልቅም በሱ ላመነ ሁሉ ለሁሉም እኩል እንደሆነ ለማየት እዛ ጋር እንዳስተርዮ አይተናል። ያ አስተርዮ አትፍሩ አላቸው እነግራችኋለሁ የምስራች አላቸው ዛሬ በዳዊት ከተማ ነው የሚለው መድኃኒት የሆነ ንጉስ ተወልዶላችኋል ያለ ይነግራችኋል። ይህ ሁሉ ከዚህ ጋር የተያያዘ ነው። እንግዲህ በዚህ ጊዜ ነው የሚነገረው እና አስተርዮ ብላ ቤተክርስቲያኒቷ ትንታኔ ስትሰጥ አስተርዮን ዝም ብሎ በቃሉ ማስቀመጥ ወይም በመገለጥ ደረጃ አይደለም። ይሄ መገለጥ ውስጣዊ መገለጥም ጭምር ነው፣ ውጫዊ መገለጥ አይደለም። የተቀየረ ከቀናቱ ወይ ቀኑ ረዝሞ ወይ ደግሞ ብርሃኑ በጣም እንትን ብሎ አይደለም። ይሄ ውስጣዊ አይምሮን በመንፈስ በኩል ሊታይ የሚገባውን ትልቅ ቦታ የሚሰጠው በመሆኑ ቤተክርስቲያኒቱ ይህንን ጊዜ ዘመነ አስተርዮ የመገለጥ የደስታ የይባቤ የሐሴት የበረከት ጊዜ። ይህ እንግዲህ የክርስቶስን መምጣት ፍጹም አያደርገውም። ቀራንዮ ላይ ነው ፍጹም የሆነው። እንግዲህ ይሄ ዋዜማው ላይ ነው ያለ ነው። ልክ በዋዜማው በዓላትን ስናከብር በዋዜማው እንደሚደምቅ ሁሉ ሕይወታችን ክርስቶስ ሲወለድ ደምቋል። ፍጹም ፈውስና የሚገኘው ደግሞ ቀራንዮ ላይ እንደሆነ ይታወቃል። ስለዚህ አስተርዮ ብላ የምታስቀምጠው ቤተክርስቲያኒቱ ይሄም ሁሉ ነው ነው። እንግዲህ እዚህ ጋር ተያይዞ ስለ እሱ ትንቢት የተናገሩ የእርሱን መምጣት ይመኙ የነበሩ እነ ስምዖን የሚባሉ ሁሉ በሉቃስ ወንጌል በምዕራፍ 2 ቁጥር 35 ላይ እንደምናገኘው ይጠባበቁ የነበሩ አሉ። መምጣቱን ይጠባበቁ የነበሩ መቼ ነው ሊሆን የሚችለው? እውነት ያመገለጥ መቼ ነው? ተስፋቸው የእስራኤል ተስፋ የሚፈጸመው መቼ ነው እያሉ አስተርዮን የሚጠባበቁ ሰዎች ነበሩ። ምንም እንኳን ቀራንዮ ላይ ሄደው አብረው መስቀል ስር እንደተገኙ መጽሐፍ ባያትትም ትልልቅ አስተርዮ አይተዋል። ቤተ መቅደስ የነበረች በዚህ በሉቃስ ወንጌል መናያት አንዲት ለ84 ዓመት በብቸኝነት ኑሮ ተመራ የነበረ ግን ያልታወቀ ዘመን ደግሞ ከባለቤቷ ጋር የነበረች እነዚህ የፋኑኤል ልጅ ነው የሚላት መጽሐፉና ያቺ እነሱ ሁሉ ይህን ሁሉ አስተርዮ መምጣቱን እያዩ ሐሴት አድርገዋል። በጣም በርካታ ሰዎች። ስለዚህ ይህ ሁሉ ቤተክርስቲያናዊ ይህ ሁሉ የእግዚአብሔርን ክብር የሚጠባበቅ ክብሩን ያየበት ስለሆነ ይህን ዘመን ቤተክርስቲያኒቱ በታላቅ ርዕስ ወስዳ ዘመነ አስተርዮ ያለችበት ምክንያት ይሄ ነው ለማለት ነው። አመሰግናለሁኝ መጋቢ ምስጢራት። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ክርስቶስ መገለጡ ዋናው ቅድም እንደጠቀሱት እርሶትም ለማዳን ሰውን ለማዳን ከወደቀበት ለማንሳት ያው ኢሳይያስም እንደነገረን በጨለማ የሚኖር ህዝብ ብርሃን አየ ስላለ ከጨለማ ወደ ብርሃን ሊያወጣን ነውና
በዚህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ዋስተራ ይወልደ እግዚአብሔር ከመይሳር ግብሮ ለጋኔን የጋኔን ወይም የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላልና እንደው የክርስቶስ መገለጡ የሰውን ልጅ ለማዳን የዲያብሎስንም ክፉ ስራ ለማፍረስ ነውና በዚህ ዙሪያ ያለው እንዴት ነው የሚቃኘው? እስኪ ለተመልካቾች መቼም በዚህ ባስተሪዮስን እናገር የኔም ያተኝት መረሳት የለበት ምክንያቱም በዚህ አስተር ይሆናል ኢ በመላኩ ኢ በተንባል አላለሊሁ እግዚ መጽ ወያድነነ ይላል አይሳይያስ በራሱ በማንም ሳይሆን ተወካይም ሳይልክ በማንም ሳይሆን ራሱ ጌታ ነው ጌታ ራሱ መጥቶ ያድነና አለነም ይላል ስለዚህ እነዚህ ሁሉ ነቢያት በእውነት ለዚህ ለአስተሪዮ ትልልቅ የሆነ ተስፋ የሰጡ ናቸው የሰው ልጅ በባህሪው ተስፋ ይቆርጣል የሆነው የተነገረው ነገር በሆነ ጋፕ ሲፈጠር ወይም የሆነ ክፍተት ሲፈጠር በቃ ይሄ ቆሸት ነው ብለው እስካሁን ድረስ እንኳንስ ሳይመጣ ቆይቶ መጥቶ እንኳን አንቀበልም ብለው እስካሁን ድረስ የሚከራከሩ አልመጣም ብለው የሚሟገቱ ዓለም ሰዎች አሉ። እና ከዚህ ጋር ተያይዞ አሁን ቅድም ለተባለው ያ በሐዲስ ኪዳን ወደዚህ ወደ ሐዲስ ኪዳን ስንመጣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ነው። አሁን እንግዲህ መገለጥ ሲባል ሁለት ነገሮች እናያለን። አንደኛው በማናውቀው ምክንያት በድንገታዊ ስህተት ተሳስተን ወድቀን ተተብተውብን የነበረውን መርገምና መከራ ከኛ ሊያስወግድ ነው እግዚአብሔር ራሱን የገለጠው። ዝም ብሎ ማዳን ይችል ነበር እዛው ግን ፍቅሩ እንዴት እንደወደደን ተመልከቱ ይላል ቅዱስ ጳውሎስ አሁን ደግም የሚለው በሮሜ ምዕራፍ 5 ቁጥር 10 ላይ ርእዩ መጠና አፍቀረነ እንዴት እንደወደደን ተመልከቱ ነው የሚለው። እንዴት እንደወደደን ተመልከቱ ማለት ከሰማይ ሆኖ ቢያድነን ነው እግዚአብሔር ምን ለፋልን መለኮታዊ ክብሩ ነው ብሎ አድኖን ሄዷል ብለን መተንተን እንችላለን አይደለም። ስለኛ በዚህ ምድር ላይ ክርስቶስ 33 ዓመት ተንገላቱ ስለኛ ይሄ ሁሉ ውለታ ነው። እንኳን የ33 ዓመት ውለታ ያንድ ቀን ውለታ የቀራን ይሁን ውለታ መክፈል አንችልም። እነዚህ ሁሉ ትልቅ ለሰው ልጆች የተከፈሉ ዋጋዎች ናቸው። ስለዚህ አስተርእዮ ብለን ያከበርነው ለዚህ ለመዳን ዋዜማ ስለነበረ የመጀመሪያው እግዚአብሔር ትልቁ ለማዳን የመጣው አምላክ ትልቁ ለማዳን አንድ የቆሰለ አካል አለ። ያ አካል ደግሞ ሰው ነው፣ ቁስለኛ ነው፣ መድኃኒት ሆኖ ነው የመጣው። ቁስለኛውን አካል ለመፈወስ መጀመሪያ ይሄንን አቁሳዩን አካል ማድከም አለበት። ሰው ልጅ የቆሰለው በማንም አይደለም፣ መደበኛ ጥንተ ጠላታችን ሳንበድለው የበደልን ዲያብሎስ ነው። የሱ የተተበተበ የ5500 ዘመን ትብትም ነው። እንግዲህ ይሄ በጣም ከባድ ነው። ለእግዚአብሔር ባይከብድም ለሰው ግን ከባድ ነው። ለእግዚአብሔር ቀላል ቢሆንም ለሰው ግን በጣም ትልቅ ሸክም ነው። ያን ሸክም ማውረድ ስለነበረበት በዮርዳኖስ መካከል ሲቆም እናየዋለን፣ እዛ ሆኖ በዮሐንስ እጅ ሲጠመቅ እናየዋለን። በጣም በብዙ ነገር ነው ክርስቶስ ወደዚህ ምድር የመጣ። ከመጣ በኋላ ዓለም አልተመቸውም፣ በፈጠረው ዓለም ተንገላቶ ሄደ። ባለቤት ሆኖ በራሱ ንብረት ተንገላቶ ሄደ። በዚህ ምድር ላይ ክርስቶስ ብቻ ነው የባለቤትነት መብት ተከልክሎት ማንንም ሞቶበት በማያቃማማል ማንንም ተገድሎበት በማያገዳደልና አቋዋል የክፉ ነገር የተደረገበት በዚህ ብቻኛው። ግን ይሄ ሁሉ ክፉ ነገር የሰው አይምሮ ቆጥሮ የማይጨርሰው ክፉ ነገር ተደርጎበት ደግሞ ይሄን ሁሉ በቸርነት የተወለደ ይረሳልን ይረሳ አምላክ ነው። ቂምና በቀል ይዞ ሁሉ ጊዜ እየሸማቀቀን ያለው ራሱ በድላችሁኛልና ይሄን አነሳና እንዴት እንደወደደን ተመልከቱ ይላል ቅዱስ ጳውሎስ። እኛ ሁላችን የእግዚአብሔር ጠላቶች ነበርን ሁላችን ነው የሚለው ማንም አይደል። እኛ ሁላችን እንዘ ሰው በጸሩ ነህ ለእግዚአብሔር ተሳሃለነ በሞተ ወልዱ ይላል አብ ወይም እግዚአብሔር አብ አንድያ ልጁ ስጋ እንዲለብስ ወደዚህ ምድር በባህሪው ከርሱ ጋራ የማይበልጥ የማያንስ ሩይ ወይም ደግሞ ከርሱ ጋር የተካከለ ይሆን እሱን ላከልን በልጁ ደም ታረቀን ይላል። ስለዚህ ከዚህ ጋር ተያይዞ የመጣበት ዓላማ የመጀመሪያው የሰይጣንን ስራ ለማፍረስ ነው። የቆሰሉትን ቁስለኞች ለመፈወስ አቁሳዩን ወይም ደግሞ ቁስል በሰው ላይ የዘራውን ለብዙ ዓመት ያደለበውን የኃጢአት ሀብት ይህንን መግዛት ፍጥረትን መግዛት ፍጥረትን በብዙ ውርደት ውስጥ መጣል ማጎሳቆል በደምስር ህፃን ልጅ ሲወለድ መርገም በደምስሩ ኃጢአት በደምስሩ ነበር። ያንን ሁሉ ለማስወገድ አንደኛው ክፍል ነው። ይሄ አንደኛው ነው። ሁለተኛው የቆሰለውን አካል ደግሞ አክሙ አስተካክሎ
ወደ አምላክ የእግዚአብሔር ልጆች ለመባል ደግሞ አብቅቶና ይሄ ሁለተኛው እንዘ ቀዲሙ ኢኮንኩም ህዝቡ እናንተ ድሮ የሱ ህዝብ ተብላችሁ ለመጠራት አልቻላችሁም ይእዚህ የሱ ህዝብ እግዚአብሔር አንተሙ ዛሬ ግን የእግዚአብሔር ልጆች ራሱም እንዲህ ይለናል ከዚህ በኋላ ይብለክሙ አግብርቴ እኔ ባሪያዎች ብዬ አልጠራችሁ አላ አእርክቴ ወዳጆች እንጂ ባሪያ ብዬ ብጠራችሁ ባሪያ ጌታውም ያደርገውን አያውቅም እኔ ግን ምሰራውን ከእናንተ አልከለክልም ይላል እግዚአብሔር የቸርነቱን ስራ የነገረን እኮ ይሄ ነው እና በልጁ ነው የነገረን ስለዚህ እግዚአብሔር አብ ልጁን ወደዚህ ዓለም ወደዚህ ምድር ልኮ የሰይጣንን ስራ አፍርሷል አፍርሶ ብቻ አይደለም ይሄደው የሰይጣንን ስራ አፍርሶ ቢሄድማ አይ በቃ በቀልተኛውን ቂመኛውን አሸንፎ ተመለሰ ነው ማሸነፉን ብቻ አይደለም ወልጊዜም እግዚአብሔር አሸናፊ ነው ዓለሙን ደግሞ በፍቅር አሸንፏል ዲያብሎስን እና ስራውን በኃይሉ ዓለሙን እና የሰው ልጆችን ደግሞ በፍቅሩ ነው ያሸነፈው አመሰግናለሁ መጋቤ ምስጢራት ዘመን አስተርዮ ጌታችን ኢየሱስ ክርስቶስ ተገልጦ ለኛ ህይወትን የሰጠበት መዳናችን እውን የሆነበት አስቀድሞ ለአዳም የገባው ቃል የተፈጸመበት መሆኑን የሚያስረዳ ነው ማለት ነው ይህንንም መጽሐፍ ቅዱሱን ዮሐንስም የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ያለውን ቅዱስ ጳውሎስም አስቀድሞ ለአባቶቻችን በነቢያት ተናገረ ለኛ ግን ሁሉን በፈጠረበት ሁሉን ኑራሽ ባደረገው በአንድ ልጁ ነገረን ብሎ እንደነገረን ሊቃውንት ቤተክርስቲያን ሊቃውንት ደግሞ ምስጋናቸው ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ይህ ሁሉ ትንቢቱም አበው ተስፋ ያደረጉትና አብርሃም አስቀድሞ መምራችን አብርሃም ይሄ ተመኔ ከመይራ የረቴ ሪየይ ወተፈሳ አብርሃም ለቴን መወለዴን ቀን ያይ ዘንድ ተመኘ አይቶም ደስ አለው ያለውን ሁሉ ጠቅላል ላድርገው ደግሞ ሊቃውንት ተፈጸመ ተስፋው በማርያም ድንግል ያበው ተስፋ ያበው ምኞት በድንግል ማርያም ተፈጸመ ይህ ማለት ምን ማለት ነው መቤታችን ጌታችን አምላካችን መድኃኒታችንን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ መድኃኔ ዓለም ኢየሱስ ክርስቶስ በዚህ ዓለም ተገልጦ ወንጌልን በማስተማሩ ድውያንን በመፈወሱ ለምጻሞችን በማንጻቱ ለማዳን መምጣቱን ሲገልጥልን ለምጻሞችን እያነጻ ድውያንን እየፈወሰ አጋንንትን እያወጣ ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት ይሉታል አባቶቻችን በስጋ በሽተኛ የሆኑትን በተአምራቱ እያዳነ ደግሞ ድውያነ ነፍስ በኃጢአት በሽተኛ የሆኑትን ደግሞ የነፍስ በሽተኞች ማለት ኃጢአተኞችን ደግሞ በትምህርቱ እየፈወሰ ተገልጦ ሁሉን ነገር ስላደረገ ቤተክርስቲያን ይህንን ዘመነ አስተርዮ የመገለጥ ዘመን ብላ በሚገባ ለምእመናን ታስተምርበታለች እና ይህ ታላቅ ክፍል ነው ከዘመናቱ በአመት ውስጥ ካሉት ዋናውና ታላቁ ክፍል ነው ምክንያቱም መድኃኔ ዓለም ኢየሱስ ክርስቶስ መወለዱን የምናስብበት በጥምቀቱ ራሱን ገልጦ ከዛ በፊት በሚገባ ሁሉ ሰው አምላክነቱን አልተረዱም ነበር ነገር ግን በጥምቀቱ በአባቱ ልጅነቱ ተመስክሮለት መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ተቀምጦ አምላክነቱን ያስመሰከረበትና በልዩ መልኩ ለህዝቡ የተገለጠበት ስለሆነ ይህንን ቤተክርስቲያን ዘመን አስተርዮ የመገለጥ ዘመን ብላ ታከብረዋለች እና ስለዚህም ሊቃውንት ምናሉ ተፈጸመ ተስፋ አበው በማርያም ድንግል ያበው ተስፋ ያበው ምኞት ነቢያትም ትንቢት በድንግል ማርያም ተፈጸመ ጌታችን ኢየሱስ ክርስቶስ ከመይታችን ቅድስት ድንግል ማርያም ተወልዶ ፍጻሜውን አገኘ በቀራንዮም መድኃኒት የሆነ መስቀል ተተከለ ብለው አመስጥረዋልና ይህንን የምትሰሙ የምትመለከቱ ሁሉ ዘመን አስተርዮ ማለት ሐሳቡ ይህ መሆኑን እንድትረዱልን ነው በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን ይቆየን ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል ስለዚህም እምነት በሥራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ
73 74 40 75 በአዋሽ ባንክ 01 32 05 50 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።